ሰላም እንዴት ናችሁ የቦቀት ቴክ ተከታዮች? ዛሬ እንደተለመደው አንዲት ነገር ይዤላችሁ መጥቻለሁ። እንዴት ነው አውቶማቲክ የሆነ ቴብል ኦፍ ኮንተንት የምናዘጋጀው የሚለውን አሳያችኋለሁ። ያ ማለት ማይክሮሶፍት ወርድ ከሆነ የምንጠቀመው የምንፈልገው ቦታ ላይ ሄደን ኮንትሮል ፕላስ ክሊክ ስናደርግ ቀጥታ ወደ የምንፈልገው ቦታ ሊወስደን የሚችል ወይም ወደ ፒዲኤፍ ከቀየርነው ደግሞ የምንፈልገው ቦታ ላይ ክሊክ ብቻ ስናደርግ ወደ የምንፈልገው ቦታ የሚወስደን ቴብል ኦፍ ኮንተንት እናዘጋጃለን። በዚህም ከወርድ ወደ ፒዲኤፍ እንዴት መቀየር እንደምንችል እናያለን። አብራችሁን ቆዩ። እሺ ተመልካቾቼ፣ በመጀመሪያ ቴብል ኦፍ ኮንተንት ልናዘጋጅለት ያሰብነውን ወርዳችንን እንከፍታለን። እኔ ለጊዜው ያዘጋጀሁት ወርድ ይሄ ነው። ይሄ ወርድ ማለት በባለፈው ቪዲዮ ላይ ፔጅ ነምበር ያዘጋጀውለት ወርድ ማለት ነው። ዛሬ ደግሞ ቴብል ኦፍ ኮንተንት እናዘጋጅለታለን ማለት ነው። እሺ እዚች ቦታ ላይ ነው ያሰብኩት ከፓርት 1 ከሚለው በላይ ማለት ነው። ያን ከማድረጌ በፊት ግን መጀመሪያ ምንድነው የማደርገው ኮንተንት ላይ እንዲወጡ የሚፈልጋቸውን ወርዶች ሄዲንግ እሰራላቸዋለሁ። ታያችሁ ከላይ ያሉት በእነሱ ሄዲንግ እሰራላቸዋለሁ። ሴሌክት አደርግና ሄዲንግ ቱል አድርገው ለምሳሌ ዲክላሬሽን የሚለውን ከለር ሰማያዊ ያደረገብኝ ሄዲንግ ቱ ውስጥ ሄድና ሞዲፋይ እለዋለሁ ማለት ነው። ሌፍት ክሊክ ካደረጋችሁ በኋላ ሞዲፋይ የሚል ይመጣላችኋል። እሱም ሞዲፋይ ያደርጋል። ከዛ በኋላ እዚህ ጋር ፎንቱን ቀይራለሁ። ታይምስ ኒው ሮማን ሳይዙ 14 ይሁን ችግር የለውም። ቦልድ ኢታሊክ እና አንደርላይን አለ። ኢታሊክ ከፈለግን ኢታሊክ እናደርጋለን። አንደርላይን ከፈለግን አንደርላይን። እኔ ግን የምፈልገው ቦልድ ብቻ ስለሆነ ሌሎችን አጠፋለሁ። ከዛ ከለር አለ። ከለር ብላክ ነው የምፈልግ፣ ብላክ አደርጋለሁ። እናንተ የፈለጋችሁትን ታደርጋላችሁ ማለት ነው። ከዛ ይሄ ደግሞ ሴንተር ምናምን ማድረግ የምፈልግበት አሁን ይሄን ስነካ ሴንተር ጋር ያደርግልኛል፣ የመጨረሻ ጋር ያደርግልኛል ማለት ነው። እኔ የምፈልገው መጀመሪያ ላይ ስለሆነ መጀመሪያ ላይ አድርጌ ተዋለሁ። እንደዚህ ደግሞ ላይን ስፔሲንግ ናቸው። ከርዕሱና ታችኛው ላይን ጋር ያለው ስፔስ ነው። የምፈልገውን አደርጋለሁ። እኔ የምፈልግ መሀለኛውን እሷን አደርጋለሁ ማለት ነው። ይቺ ከላይኛውም ከታችኛውም ጋር ያለውን ስፔስ የሚያሳየን ነው። የምንፈልገው እናደርጋለን። በዚህ ማስፋት፣ በዚህ ደግሞ ማጥበብ እንችላለን። የምንፈልገው ጋር ግን እንተዋለን። ኔክስት ደግሞ ይቺ እንትኑን ወደ ቀኝ መሄድ ስንፈልግ ይችን እንነካለን። ለመመለስ ስንፈልግ ይችን እንነካለን። እኛ ዳር ላይ እንዲሆን ስለምፈልግ እዚህ ጋር እናደርግና ኦኬ ብለን እንወጣለን ማለት ነው። ከዚህ በኋላ ሄዲንግ ቱ የሚያስፈልጋቸውን ሁሎችን ኤዲት ማድረግ አያስፈልገንም። ሴሌክት አድርገን ሄዲንግ ቱ ነው የምናደርግ ማለት ነው። ለምሳሌ እዚህ ጋር አክኖሌጅመንት የሚለውን ሴሌክት አድርገን ሄዲንግ ቱ እናደርጋለን ማለት ነው። ቀጥታ በቅድም ፎርማት ያስቀምጥልናል ማለት ነው። እዚህ ጋር አብስትራክት የሚል አለ። እሱንም ሴሌክት አድርገን ሄዲንግ ቱ እናደርጋለን ማለት ነው። ኔክስትም ሄዲንግ ቱ የምንጠቀም ካለ እንደዚህ ሴሌክት አድርገን ሄዲንግ ቱ ማድረግ ነው። እዚህ ጋር ፓርት 1 ይላል። ይሄን ግን የምፈልገው በሄዲንግ 1 ነው። ምክንያቱም ከሁሉም ቀድሞ ትልቁ ነው እንዲወጣልኝ ስለፈልግ ሄዲንግ 1 አደርገዋለሁ። አነሰብኝ። ስለዚህ ይሄንን እንደቅድም ሞዲፋይ አደርገዋለሁ ማለት ነው። እሺ እንትኑ እንደምታዩት ታይምስ ኒው ሮማን ነው። ሳይዙ ግን 14 ነው። ከፍ እንዲልኝ ስለምፈልግ 16 ላድርገው። እሺ ሌላው ነገር ኖርማል ነው። ይታያችኋል። ሴንተር ጋር ያደረገልኝ። ኦኬ በቃ አሁን ኖርማል ነው። ኦኬ ብዬ እወጣለሁ ማለት ነው። አያችሁት? አሁን አስተካከልን። ቻፕተር 1 የሚለውንም ሄዲንግ 1 አደርገዋለሁ። ኢንትሮዳክሽን ፓርቱንም እንደዚሁ ሄዲንግ 1 አደርጋለሁ። ይሄ ግን 1.1 የሚለው ባክግራውንዱን በቅድሙ ስታይል እንዲሆንልኝ ሄዲንግ 2 አደርገዋለሁ ማለት ነው። ስለዚህ መጀመሪያ ላይ ፎርማት ስላደረግነው ይሄም ችግር የለም። ሄዲንግ 2 አደርጋለሁ። 1.1 የሚሉትን 1.2 1.3 የሚሉትን ሁሉንም ሄዲንግ 2 እያደረኩ እሄዳለሁ። ይሄ ግን 1.11 ነው። ስለዚህ ይሄንን ሄዲንግ 3 ነው የማደርገው ማለት ነው። ሴሌክት አደርግና ከታች ሄዲንግ 3 የሚል አለ። አዎ ይቺ ማለት ነች። ሄዲንግ 3 ያደርጋታል። ይሄንን ሞዲፋይ ማድረግ አለብን ማለት ነው። ሌፍት ክሊክ አደርግና ሞዲፋይ እለዋለሁ። ከዛ ይሄንን ታይምስ ኒው ሮማን አደርጋለሁ። ሳይዝ እዚህ ጋር 12 ነው የሚል ትንሽ ከፍ እንዲልኝ ስለምፈልግ እሺ 13 ብዬ ጽፋለሁ ማለት ነው። ከዛ ቦልድ ነው። ይሄ ደግሞ ብላክ ማድረግ ስለምፈልግ አውቶማቲክ አደርጋለሁ። ዳር ላይ ነው ያለልኝ። ኦኬ ብዬ እወጣለሁ። ስለዚህ አሁን 1.1 1.1 1.1.2 1.1.3 እንዳለ ሄዲንግ 3 እያደረኳቸው እሄዳለሁ ማለት ነው። አሁን እዚህ ጋር 1.14 የሚለው እሱን ሄዲንግ 3 እያደረኩት እሄዳለሁ ማለት ነው። በተመሳሳይ ፖይንት ያሉትን ተመሳሳይ ሄዲንግ እያደረኳቸው እሄዳለሁ። መጨረሻ ላይ ላይናቸው ተመሳሳይ እንዲሆንልን ማለት ነው። ይሄንን ሄዲንግ 3 ያደርጋለሁ። እሺ ቀጣይ ላይ
እሺ ሂውማን ፓወር የሚለውን እሱንም ሄዲንግ ስሪ አደርጋለሁ። እሺ 1.1.8 ይሄንንም ሄዲንግ ስሪ አደርጋለሁ። እሺ ቀጣይ ቪዲዮ ቀጣይ 1.2 ይሄንን ግን ሄዲንግ 2 ነው የማደርገው ማለት ነው። ምክንያቱም የቀድሙ በ1.1 ያደርገው ሄዲንግ 2 ስላደረግን። ኔክስትም ማን ያለልን? እሺ 1.3 ይሄንንም ሄዲንግ 2 እናደርጋለን። 1.4 ይሄንንም ሄዲንግ 2 እሺ ኔክስት 1.5 ይሄንን ሄዲንግ 2 እናደርጋለን ማለት ነው። 1 ፖይንት ብሎ አንድ ቁጥር ብቻ አለ ሄዲንግ 2 እናደርጋለን። 1 ፖይንት ብሎ ደግሞ ሁለት ነጥቦች ካሉ ያ ማለት 1.1.23 እያለ የሚቀጥል ከሆነ ደግሞ ሄዲንግ 3 እናደርጋለን። የሚቀጥል ከሆነ ሄዲንግ 4 እያደረግን እንሄዳለን። እዚህ ጋር ቻፕተር ቅድም ሄዲንግ 1 ያደረግነው፣ ስለዚህ ይሄንን ሄዲንግ 1 እናደርጋለን ማለት ነው። ሞዲፋይ ስላደረግነው ችግር የለም። ይሄንን ሄዲንግ 1 እናደርጋለን። እሺ 2.1 ይሄንን ሄዲንግ 2 እናደርጋለን ማለት ነው። ቅድም 1.2 ምናምን የሚሉትም ሄዲንግ 2 ስላደረግን ይሄንን ሄዲንግ 2 እናደርጋለን። 2.2 የሚለውንም ሄዲንግ 2 እናደርጋለን ማለት ነው። እሺ ቀጣይ 2.2.1 ይሄንን ሄዲንግ 3 እናደርጋለን ማለት ነው። በቅድም ፎርማት ነው የምንከተለው ተመሳሳይ እንዲሆን ኮንተንታችን እንዲያምር ማለት ነው። እሺ 2.2.2 ይሄንን ሄዲንግ 3 እናደርጋለን። ይሄንንም እሺ 2.2.3 ይሄንንም ሄዲንግ 3 እንሰራለታለን። ኔክስት 2.2.4 ይኖራል ማለት ነው። አይ ዶንት ኖ 2.3 ሊሆን ይችላል። 2.24 ይሄንንም ሄዲንግ 3 እንሰራለን። እሺ ኔክስት 2.3 የሚል አለ። እሱን አሁን ምንድነው የምናደርገው? ሄዲንግ 2 እናደርጋለን ማለት ነው። በቅድም ፎርማት ነው እየተከተልን የምንሄደው። ሄዲንግ 2 እናደርጋለን። 2.31 የሚለውን ሄዲንግ 3 እንሰራለታለን። እሺ መጀመሪያ ሞዲፋይ ስላደረግነው ሁሉንም በመጀመሪያው ፎርማት ነው የሚያስቀምጥልን። 2.32 የሚለውን ይሄንን ሄዲንግ 3 እንሰራለን። እንደዚህ ያደረግን ሁሉንም እንሰራለን ማለት ነው። ተመልካቾቻችን እናፍጥነውና ላሳያችሁ። እሺ የምንፈልጋቸውን ማለት 2.1 ብቻ ከሆነ ወይም ደግሞ እንትን ከሆነ ቻፕተሮች ከሆኑ ሄዲንግ 1 እናደርጋለን። 2.1 ከሆነ ሄዲንግ 2፣ 2.1.2 ከሆነ ሄዲንግ 3 እንጠቀማለን ማለት ነው። እሺ አሁን እዚህ ጋር 3.7 የሚል አለ። እሱን ሄዲንግ 2 እንጠቀማለን ማለት ነው። አሁን ጨረስን መሰለኝ። አዎ ጨርሰናል። ኔክስት አሁን ኮንተንት የምናስገባበት ቦታ ላይ እንሄዳለን ማለት ነው። ሁሉንም ሄዲንግ ጨርሰናል። ኮንተንታችን የት ጋር ነው የምናስገባው ብለን ለምሳሌ ነው ያሰብኩት ከዚህ በላይ ነው እንዲሆንልኝ ያሰብኩ እዚች ቦታ ላይ ማለት ነው። እዚች ቦታ ላይ ሄድና ምን የሚለው ፔጅ ሌአውት ማለት ሪፈረንስ የሚለው ጋር ገባለሁ። በግራ በኩል ቴብል ኦፍ ኮንተንት የምትላለች እሷን አንድ ክሊክ አደርጋታለሁ። አማራጮች ያመጣልኛል። በየትኛው ፎርማት ላስቀምጥልህ ይለኛል። እናንተ የተመቻችሁን ፎርማት ትመርጡለታላችሁ። እኔ የተመቸኝን እመርጣለሁ። ለምሳሌ እኔ የተመቸኝ እሺ የቱን ላድርግ? ይሄንን ላድርግለት። እሱን መረጥኩ እኔ። እናንተ የተመቻችሁን ታደርጋላችሁ። ቴብል ኦፍ ኮንተንቴን ራሱ ፐርማነንትሊ አስገባልኝ ማለት ነው። ይታያችኋል። አስገባልኝ። ኤዲት ማድረግ ይቻላል። አብስትራክት ሄዲንግ 2 ያሉትን ገባ፣ ሄዲንግ 1ዎችን ወጣ እያደረገ ሄዲንግ 3ዎችን ደግሞ ወደ ውስጥ በጣም ገባ እያደረገ ነው ያስቀመጠልኝ። ፔጅ ናምበሩን ፐርማነንት አውጥቶልኛል። እሺ ኤዲት ማድረግ ይቻላል። አሁን ይሄንን ምንድነው የምናደርገው? እሺ መጀመሪያ አይችን እሺ ቻፕተር 3 የምትለውን ከታችና ወርዳታ አብራብቶ ችግር የለውም። ኦኬ ኤዲት ለማድረግ ሴሌክት እናደርገዋለን ሁሉንም መጀመሪያ።
ከዛ ከላይ ሆም ላይ በምንድነው የሚለው ፎንቱን ታይምስ ኒው ሮማን እናደርጋለን። ይሄኛውን ደግሞ 12 ቢሆን መልካም ነው 12 እናደርጋለን። በቃ እንጨርስ ማለት ነው። በታይምስ ኒው ሮማን 12 የሆነ አዘጋጀልን። ከዚህ በኋላ አሁን ወርድ ላይ ስላለን ኮንትሮል ፕላስ ብለን የምንፈልገው ቦታ ላይ ክሊክ ስናደርግ ወደ የምንፈልገው ቦታ ይወስደናል ማለት ነው። ለምሳሌ እሺ እንዴት ነው የምናደርገው? እሺ አዲስ ፔጅ ላይ እንዲጀምር እናድርገውና እሺ አሁን አዲስ ፔጅ ላይ ኮንተንት አዲስ ፔጅ ጋር ሲሆን ነው የሚያምረው። አሁን አዲስ ፔጅ ጋር ሆኖልናል። የምንፈልገው ነገር እናደርጋለን። አሁን ይሄ ማውጫ ነው። ቀጥታ የምንፈልገው ፖይንት ኮንትሮል ፕላስ ክሊክ ስናደርግ የምንፈልገው ፔጅ ጋር ይወስደናል ማለት ነው። እሺ እንመለስና እንየው። እቺ ፔጅ ማጥፋት ፈልጌ ነው ይቅርታ። እሺ ሴሌክት አድርጌ ዲሊት አድርጉት አጠፋልኝ ማለት ነው። አሁን ከኮንተንቴ በታች እሱን አስቀመጠልኝ ማለት ነው። ስለዚህ አሁን አይታያችኋል ከርሰሯን እሷ ጋር ሳደርጋት ኮንትሮል ፕላስ ክሊክ ይለኛል። ስለዚህ ቻፕተር 2 የሚለውን ኮንትሮል ፕላስ ክሊክ ሳደርገው ቀጥታ ቻፕተር 2 ላይ ወሰደኝ ማለት ነው። ፐርማነንትሊ አውቶማቲክ ቀጥታ ይወስደኛል ማለት ነው። ሌሎችንም እንደዚሁ ደስ ያለን ቦታ ላይ ኮንትሮል ፕላስ ክሊክ ስናደርግ አሁን ዲክላሬሽን የሚለውን ኮንትሮል ፕላስ ክሊክ ሳደርገው ቀጥታ ዲክላሬሽን ጋር ይወስደኛል ማለት ነው። እሺ ታያችሁት ዲክላሬሽን ጋር ወሰደን ማለት ነው። አሁን ይሄ ወርድ ላይ ነው። ግን ይሄንን ምን ማድረግ እንችላለን? ወደ ፒዲኤፍ ቀይረን ደግሞ ቀጥታ እንትን ማለት እንችላለን። ፋይል ውስጥ እንገባለን። ፋይል ውስጥ ከገባን በኋላ ሴቭ ኤንድ ሴንድ የሚል አለ። እሱ ጋር ከታች ክሬት ፒዲኤፍ የሚል አለ። እሱን ስንነካው ክሬት ፒዲኤፍ የሚል ይመጣልናል። ክሬት እናደርገዋለን። የት ጋር ይሆንልኝ ይለኛል። ቶፕ ጋር አደረኩለት። ከዛ በኋላ ዲክላሬሽን የሚለውን ስም ልስጠው። ፒዲኤፍ ብዬ ፐብሊሽ ለዋለሁ ይቀይርልኛል ማለት ነው። ይቅርታ ጉንፋን ስለያዘኝ ነው። እሺ አሁን ወደ ፒዲኤፍ ቀየረልኝ ማለት ነው። ሶሪ እየቀየረልኝ ስለሆነ ነው። እሺ አሁን ወደ ፒዲኤፋችን ቀየረልን ማለት ነው። አሁን ወደ ፒዲኤፍ ቀይሮልናል። ቀጥታ ኮንተንታችን ጋር አሁን አክኖሌጅመንት የሚለውን አንዴ ክሊክ ሳደርገው አክኖሌጅመንት ጋር ይወስደናል ማለት ነው። ሁሉንም ጋር አሁን ሌላም ሂጄ ብነካ ቀጥታ ወደሱ ይወስደናል። አሁን ለምሳሌ እዚህ ጋር ቻፕተር 2 የሚለው ያው ወሰደን። አንዴ ብቻ ክሊክ ማድረግ ነው። ይሄኛው ይቀላል ከወርድ ኮንትሮል ፕላስ ክሊክ ነው የምታደርጉ። እዚህ ላይ ግን ቀጥታ ክሊክ ብቻ ማንኛውንም እዚህ ጋር አሁን ይሄንን ክሊክ አድርገው አምጥቶ ይወስደኛል ማለት ነው። ይሄ ነው በቃ ያለው ነገር። እሺ ተመልካቾች አስተያየታችሁን ኮሜንት ላይ አስቀምጡልኝ። ከወደዳችሁት ላይክ፣ ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር ይደረግ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ባይ ባይ። ይመቻችሁ።